ከተመኙ ላይ ቀር ወንዝነት መመኘት አገርን ሳይለቁ ሌላ አገር መገኘት ይላል። እኔ የአማራ መገናኛ ብዙሃን መነሻችሁ መድረሻችሁ እንዳይሆን ነው በጣም አደራምለው። መነሻው ክልሉ ሊሆን ይችላል፣ መድረሻው ግን ዓለም ነው መሆን ያለበት። የአማራ ቴሌቪዥን አሁን ኢትዮጵያ ውስጥ ካሉ ቴሌቪዥኖች ተወዳድሮ እየታየ ስለሚያሳዝነን ደስስ ሌላ ምክንያት ስላለን ሳይሆን ተወዳድሮ መረጃ ይሰጠናል፣ እውነት ይነግረናል፣ ሐሳብ ያካፍለናል ብለን የምናየው ቴሌቪዥን ጣቢያ ሆኗል። በየትኛውም ቦታ ማንም ይሁን ማን፣ ሃይማኖቱ፣ ብሔረሰብ ማንነቱ፣ እድሜው፣ የሀብት ደረጃው ሳይለይ ለሰው ልጆች ነጻነት የሚታገል ሚዲያ መሆን አለበት የሚል እምነት አለ። የአማራ ቴሌቪዥን ባለፉት ጊዜያት በማይ ሰዓት እንዲህ እያልኩ ነበር ማየው፣ ዲህ ነጻነት፣ ዋው፣ በጣም ደስ የሚል ነገር እየተፈጠረ ነው ማለት ነው እዚህ ሀገር ላይ። ስለዚህ የአንድ ብሔር ስም ይዛችሁ ኢትዮጵያዊነትን ለማጉላት የምታደርጉትን ጥረት አያለሁ። በዛ ዘመን ወያኔ ሙሉ ጥርስ ነበራት። አሁን ዛሬ ሁላችንም ከወደቁ በኋላ ልንናገር እንችላለን። ሳይወድቁ ከነ ሙሉ ጥርሳቸው ፊት ለፊት የታገለ የአማራ ብዙሃን መገናኛ ድርጅትና ባለሙያዎች ናቸው። ዴሞክራሲያዊ ብሔርተኝነትን ከጎሳ አስተሳሰብ ለይቶ ህብረተሰቡ በደንብ በጉዳዩ ላይ መግባባት እንዲፈጥር ያስቻለ እድል ፈጥሯል ሚዲያው። አንድ መገናኛ ዘዴ መንግስትና ማህበረሰብን ማገናኘት ነው የሚባለውን ጽንሰ ሀሳብ በሚገባ የተወጣ ቴሌቪዥን ጣቢያ ብቸኛው ነው። በዚያ በለውጡ አብዮት ገና ደመና በሚሰራበት ወቅት ላይ የነበሩ የህዝብ እንቅስቃሴዎችን የህዝብ የለውጥ አብዮት እንቅስቃሴና የለውጥ ናፋቂነትን ከየቦታዎች በቀጥታ ሲያስተላልፍ የነበረው የአማራ ብዙሃን ነው። በአጠቃላይ በአማራ ክልል አካባቢዎች የነበሩ ህዝባዊ እምቢተኝነቶችን በማጋለጥ ከስፍራው ድረስ ሂዶ በመዘገብ ለለውጡ ትልቅ አስተዋጽኦ ካደረጉ መገናኛ ብዙሃን ምልክትም ቀንዲልም የህዝብም እንባ ጠባቂ ነው ቢባል ማጋነን አይሆን። የአማራ ብዙሃን መገናኛ ስሪቱ ራሱ አማራ ቢልም እንደዛ ግን አይደለም። ለዛም አይደለም የተፈጠረው፣ ለዜጋ ነው፣ ለሰው ነው። ማሰብ ያለብን አዲስ አበባ ላይ ስቱዲዮ ስለመክፈት አይደለም፣ ይሄ መሻገሪያ ነው። ማሰብ ያለብን ዋሽንግተን ዲሲ ላይ ወይም ቶኪዮ ላይ ወይም ደግሞ ሻንጋይ ላይ ስለምንከፍተው ነው። ይሄ ሚዲያ ዓለም በሙሉ የሚነጋገርበት ሚዲያ መሆን ነው ያለበት።